ታዲያስ አዲስ ከምሳት በኋላ ደግሞ የተለየ ታለንት ላላቸው ዮናስ ሞባይል 500 ብር እንላለን ብዙ ጊዜና ዛሬ እንግዳችን ነው ዮናስ ሞባይል። ዮናስ ሞባይል ይያልን ነው ዮኒ አንድ ነገር በለ ስላለ 600 ይሆናል። ዛሬ ለ600 100 ጥሎበታል የታገኝበት ዛሬ የሚሸለሙ ሰዎች 600 ይሆናላችሁ አልማ እንኳን ደና መጣለው አልያ አዎ ዮኒ እንኳን ደና መጣ ወደ ታዲያስ አዲስ ስቱዲዮ በስም እንጂ በአካል መተስለማታቅ ማለት ነው ነው ከብዙ አመት በኋላ ከብዙ አመት ከዚህ በፊት መተታቀነም በስልክ ብዙ ጊዜ አስተውሳለሁኝ ሳምሰንግ እና አይፎን በጣም ፉክክር ውስጥ በነበሩ ሰዓት አዲስ ስልክ ሲመጣ የተለየ ነገር ምን አለው ሁሌ እንደውላለን የቴክኖሎጂ ሰዓት ነበርን በጣም ይዛኔ እናወራ ነበር ዮኒ እንግዲህ 20ኛ አመታችሁን ያከበራችሁ ስለሆነ ዮናስ ሞባይል ወደ መጀመሪያው አመት ነው መንወስድ የመጀመሪያው ስልክ ወደ ኋላ አጭር ነው ስለዚህ አርከ ወደኋላ ስታስብ አጭር ነው ስታልፊው እንጂ ከባድ አባ 20 አመት አይደለ አሁን ወደኋላ ስታጠነጥኝ አጠራ አዎ ካለፈ በኋላ ስታስበው አዎ የመጀመሪያው ቀን ወይ የመጀመሪያው ሱቅ የዛሬ 20 አመት ላይ ሆነ ስታስበው ግን እንዴት ነው የት ነበር ይሁን የመጀመሪያው ሱቅ የመጀመሪያ ዮናስ ሞባይል ሚለው ስም ብዙም ሳይታወቅ ካሳንቺስ አካባቢ ከዮርዳኖስ ሆስቴል ፊት ለፊት ነበር ቴሌቪዥን ምናምን ነበር ምንሰራበት የነበረው ቲቪ ነበር ምሰሩት አዎ ብቻ ነበር የነበርኩት ከዛ በኋላ ስልክም የመጣው እኔ እዛ ያለሁ ነው አሀ ስልክ ከመጣቱ በፊት ነው እንደ ዮናስ ሞባይል ነበር ዮናስ ሞባይል ይባል አይችልም እንጂ ኤሌክትሮኒክስ ቲቪ ቴፕ ምናምን የመኪና ቴፕ እንደዚህ ነው ምሰራ የነበረው አዎ አላቀም ቴክኒሻን ነበርኩ አዎ እሺ እና እዛ ያለሁ ነው ሞባይል የተጀመረው ከዛ ነው ወደሱ ዳይቨርት ያደረኩት ስለዚህ ኤሪክሰንን ሰርታላ ኤሪክሰን ሰርታላ የመጀመሪያ ቲቪ እሱ ነው የመጀመሪያ ስልካችን እዚህ ጋር ክሊፐር ኖሮት የምታስጁ እሱን ስንሰራ ያኔ እንኳን ለስራው እንደዚህ የሚያመች ነገር ይቅርና መፍቻም የለም ነበር የኤሪክሰን ጀርባው ባትሪ ተነስቶ ነው ብሎን የሚፈታው እና ሁለት ጎልደኖች አሉ ብሎኖች እና ምን ፈታ የነበረው በፀጉር ማስያዣ ነበር በሴት ፀጉር ማስያዣ አዎ ያቺ ቪማ ጥቁሯ አዎ ደስ አርገን ነው ፈተና ባለውለታን ባለውለታን ይሽዋልት ሰው እንት ዝልኛለ እኔ ምንም አያቅም ሚወጣ ሲም ካርድ ውስጥ ሁሉ እንዳለ ነው አያቅም ነበር ሰው ሲሰጠን ቀፎ ከነ ሲም ካርድ ነው የሚሰጠኝ ነበር አሃ አዎ ፒንኮድ ስልክ ሰጠኝ ብለሽ ነው አከቴ ልጅ የምን ሰው ፒንኮድ አንድ ለ3 አራት ነበር የሁሉም ሰው ፒንኮድ አዎ ከኔ ሲሰጥ እና ዲፎልቱን አትቀይሩ በቃ እንዳለ ነው ተቀመው እንደምንብኛል ይቆጥርብኛል ነው ነገር የለም እና ምናልባት ያኔ በወር አንድ ሰው ብቻ ሊሆን ይችላል የሚመጣው ስልክ አይበላሽም ያ ያለውም ሰው የለም አትንሽ ሰው ነው ያለው 20 ሰው ቆሰጠሽ 20 እንደና ማቆሩ ጠንቀቅ አቆሙታ ይበላሽ ታሪክ የለም ስልኩም እንደዛ ነው ነበር በጣም የድሮ ታሪክ ምን ነው ስልኩም የሚበላሽ የሚበላሽ አይመስልም ነበር ያው በጣም ትልቅ ነው ሌላው እሱ ደግሞ ያኔ ሁሉም ሰው እኩል ያረጋ ስልክ ነበር ሀብታሙም ደሃውም የነበረው እሱ ሞዴል እሱ ነው ሌላ ስልክ የለም ሰራተኛ መንግስት የሚሰጠው ስልክ እሱ ነው ሀብታሞቹ ሚሊዮነሮቹም ያኔ ሲያወጡ ሲም ካርድ በግብዣ በመናምን ነው ካርታ ሲዘው መናምን ነው የሚወስደው ነበርት እሱ ነው ይሉ ሁሉም ሰው ታኔ ለኮ ነው አዲስ ሰማው ቃዲስ እንት ትግራኛ ሰፈር እሱ ስልክ ሲገባ ወደ ሰፈር ሲወርድ የሰፈር ልጆች ሰብሰብ ብለው ተቀበሉት ያው መሰለ የውጭ ስልክ ይባላል ያ ነው አዎ የውጭ ስልክ ውድ ነው የውጭ ስልክ ውድ ነው ያኔ ወደ ውጭ ስደውል ምን አውድ ቴሌማዞር የሆነ ነገር አለሽም ደውዩ ስለዚህ ይሄኛው ሲም ካርድ ምድረው የሚከፈልበት ፕሪፔድ ስላልሆነ መስመር ነው ፕሪፔድ የለም ያኔ ሶ ዝም ብለሽ ደውለሽ ወርደና ቢልሽ ይመጣው ካርታ ካላሳየሽ የስንት ሺህ ብር ደውለሽ ብት ግን እንደዛ ነበር ነበር ቆይ ግን ዮኒ ሞባይል የማለት ወደ ሞባይል ወደ መስራት በሌላ ቴክኖሎጂ ማለት ነው እንዴት ልታሰቡት ይችላል እንት ነው ሞባይል ሬዲዮ ነው እቺ የጂኤስኤም ሲም ካርድ አገባችን እንጂ ውስጡ ሬዲዮ ነው ውስጡ ያለው ትራንዚስተር ውስጡ ያለው አይሲ ውስጡ ያለው ዳዮድ እና የሚባል ብዙ አሉ እነዚህ ኮምፖነንቶች እነሱ ሬዲዮ ላይ አሉ ቴሌቪዥን ላይ አሉ ሁሉም ነገር ላይ አንድ አይነት ነገር ነው ያለው በቃ ግን ሰርቪሱ ነው የሚለየው ቲቪ ምስል ያሳያል ሬዲዮ ድምጽ ያሰማል ቪዲዮ ካሴት ማጫወቻ ደግሞ ያሽከረከራል ሙዚቃ ያወጣል እንደዛ ነውና ስልክም እንደዛ ነው እንጂ ስልክን አናቅም ማን ያቃል ግን በዛ ነው በልምድ ነው እድሜ የደደበኞቻችን በልምድ አይደል በልምድ ስለዚህ የመጀመሪያው ስልክህ ነው ሱር
አዎ እሱ ነው ነበርኝ ኤሪክሰን ነበርኝ ነበርኝ ኤሪክሰን ነበር ኤሪክሰን ነበር የሚጀምረው ሳፍታም ነበር ከዛ ማለት ታጅቡ ነብሰ ነበር ከዛ ማለት እስከ ሞባይል መድረክ ያ ማለት ያው ዮናስ ነው ያዝነው ያስከው ስንልኩ እኛም የሚያዝነው ሰው ያዘው ማለት ነው አይደል ቴክኖሎጂ ኤሪክሰን ነው ለረጅም ጊዜ ነበርው ገበያ ላይ ታጣፊ ኤሪክሰን መጣች ከሰው ሀብታም የሆነ ትንሽ ገንዘብ ያለ ሰው ከውጪ ሰው ስልክ መላክ ጀመረ እኛም ስልክ መፈት ጀመርን ያኔ ታጣፊ ኤሪክሰን ነው የመጣው ከዛ ትንሽ ቆይቶ ነው ኖኪያ የመጣው ኖኪያ አሶ ኤሪክሰን ተባለ ሶ ኤሪክሰን አዎ ስምንት ቆይቶ መጣ ብዙ ሰው ሚዘይ ነበር እሱ ነው እንደው እጅ የሚጨማበጠው ማለት ነው አዎ ኖኪያ ትህትና የነበረ ስልክ በሰላምታ ቢጀምር እንደው ዘው ብሎ አይገባም ዘንድሮስ እኔ መጀመሪያ ስልክ ሞቶሮላ ነች የምትታጠፈው አቺ ትንሽ አይጥ መስላለች አንተ በዘመናዊ ዘመን ይጀምርከው አንተ አሁን የምትለው ወደ 90ዎቹ ካጋማሽ በኋላ ማለት ነው አይደል ስልክ ይዛኔ ነው አይደል በራንድ እንትን ይተባል 97 በኋላ 97 እናም በኋላ ሰው ብዙ የተለያዩ አማራጮች በወቅቱ ከነበሩት ውስጥ አው የተለያዩ አማራጮች መጣው ከስማርትፎን በፊትም ቢሆን ብዙ ሰው ስልክ ያዘው ፕሪፔድ የተጀመረው በአርባ ቤት ነው 09 11 40 ብሎ የሚጀምሩ ስልኮች ባለካርድ የጀመረው በሱ ነው ከዛ በኋላ ብዙ ሰው ስልክ ለሚያዝ እድል ያገኘው ከዛ ፍቴ ነበረው መስመር ነው ዋስትና ምናምን አድርገሽ የነበረው ነገር ብዙ ሰው እንዳይዝ ያደርገው ነበር 21 22 23 ሲወጡ ድረስ እንደዛ ነበር በኋላ 40 ሲመጣ ብዙ ሰው በካርድ ተፈቆ የሚሞላ ስለሆነ ብዙ ሰው ስልክ ያዘው ከዛ በኋላ ነው ያንኛ ዮርዳኖስ ጋር ትንሽ ከሰራው በኋላ ብቻዬን ነው ወደ እንትን የገባ ነው ወደ ቦሌ ኦሎምፒያ ስመጣ ከነበል ፊት ለፊት ነው የነበረኝ ሱቅ ትንሽ እየሱቅ አበሩስ የለም ያኔ አብሬያውን ዮናስ ሞባይል አበሩስ ነው ማቀው አሸዋ መሸጫ ባዶ ሜዳ ነበር አዎስ ከሱ ጎን ፍቅረ ሰላም ይባል ሆቴል ነበር በዛገው ሳይድ ፍራንክ አዲስ ነበር አዎ ትንሽ አንጓደኛ ልጅኝ ኤደን የምትባል እሷ የምትኖርበት የነበረ ክፍል ለቃሊ ነው ሱቅ የሆነው የቤቱ ባለቤት ልጅ ነች እዛ ጋር ከደንበል ፊት ለፊት ስለነበረ እዛ ደንበል ለሞሲም ካርድ ሰጥቶ ነበረ በዛ ምክንያት ዮናስ ሞባይል የሚለው ስም ፍሮም ስክራች የተጀመረው ከዛ ነው አሃ እዛ ጋር የቴሌውን ኤሪክሰኑን ስልክ በማስተዋወቂያ አድርገን ምናልባት ሰፈር ከሆነ ታቋል እሱን አድርገን እዛ ጋር ብዙ ሰው ያወቀን ከዛ በኋላ ፍሮም ስክራች የጀመርነው ከዛ ነው ከዛ በሩስ ወደ አበሩስ ከዛ ያኛው ሲፈርስ ወደ አበሩስ መባረክ ነው ወደ አበሩስን ወደ ደንበል ተሻገርን ደንበል ስለቆይተን ነው ነው እቺ ከትንሿ ሱቅ ከነበረችበት አበሩስ የለም ነበር ያኔ ወደ ፊት ለፊት ወደ ደንበል ተሻገርን ሶስት ነበርን ማሙሽ የሚባል ልጅ አለ ሚሚ የምትባል ልጅ አለች ሁሉም አሉ አሁን እስካሁን ድረስ አንድ እሷ ከኛ ጋር ተሰራለች አንድ እሱ ደግሞ ብቻውን የራሱ ይዞ ይሰራል ሚሚ ከኛ ጋር አለች አሁን ግን ረጅም ዓመት ማለት አብሮ ከሰራ ጋር መቆየት የመቆየት ልምድም ያላችሁ ይመስለኛል አዎ ይቆያሉ ልጆች ከኛ ጋር ምክንያቱም እኔ እንኳን ዮናስ ሞባይልን ሳቀው ረጅም ዓመት አይደለ ስልክ ሳሰራ ስክሪን ሳስቀየር አሁንና እኔ በአመት ለሰባ ብዙ ትርፍ ያተርፍ የሚችለው ሰውዬ ብዙ ነገር ገደል ከተዋሽ ነው ሰው እሱ ዩኒቨርሲቲ ባለ ስክሪን ማመጣች አይታይ ብቻ ሳይሆን ታዲያ ሳዲስ እኔ ታደለና ሰይፉ ታዲያ ሳዲስ በዚህ ተጠያቂ 44 ስክሪን አስቀይራታል ይባላል አዲና ስለሰምቱ መደበቅ ነው ያለብን ለነገና አስዋለ ብለሽ ጫርሽ ይላል በቃ ትንሽ በሰበብ የምንክለችም ስክሪን ያስቀረሽኝ ይመስልኛል አንቺ ምንም ነገር ነገር የለምና አላስተውሳቸው ሙሉ ስልኮቹ ያስሹ አዎ እኔ አላስተውሳቸው ስትደውል ነኝ የሚሳቀቀው ኡይ ተሰበሰ አሁን መጨረሻ ላይ ስልክ ሲይዝ ማለት ነው እኔ ዩኒኬት እንደሰማህ ራስዎ አላቅ እንደዚህ አይነት ስልክ ይዘሻል አሉ አምጪ ለኔ ጦስ ብሎ ፕሮቴክተር ማለት ነው። ምንም አይጣጣም ታጣም ገበሽ ነው። ቢሰበር ዳው እኛ ቢሰበር ዳው እኛ ነው ማለት ነው። ስንት ስልክ ይዛል እስካሁን ነው? ቀፎ? አላስተውሰው ማለት ነው። እንዴ አንተ ታስተውሳለህ? አዎ። ማለት ሞባይል ማስ ከጀመርክ ጀምሮ እስካሁን እንዴ ታስተውሳለህ? አምስት ነው ያስኩት። የምርህ ነው? ጎበዝ ነው። 1100 ነበር የኖኪያ ከዛ በኋላ እሱ 1100 ስቀር አንድ ኦቫል 50 ምናምን 00 ይባል ክብ የሆነ ሞላላ ኖኪያ ነበር ብሉቱዝ ነበር 750 ኖኪያ እሱ ነው ያስኩኝ ከእሱ ነው ያስኩት ሳምሰንግ ጋላክሲ ሚኒ እስከምትመጣ ድረስ ማለት ነው ከዛ ጋላክሲ ሚኒ ነው ያስኩኝ ከዛ ቴክኖ ያስኩኝ ከዛ ነው ያስተውሰዋለሁ ከነግራችሁ ከዛ በኋላ አንድ ደግሞ ጎልደን ከለር ያለው ሳምሰንግ ነበረኝ ኤ ምናምን ይባል ዘን አይ ወንት ቱ ቴክኖ ጂ8 ከዛ በኋላ ነው ያለው ስልክ አይ ከ ዩኒቨርሲቲ ታምረጅም ወሬ ነው ምን አወራው ግን
በ20 አመት ውስጥ እንግዲህ ከሰይፉ ጋር በተለይ ረጅም አመት ስለቆየ ሰይፉ አሁን አየር ላይ ነው ያለው። ለማንኛውም ሄሎ ሰላም ናችሁ? አየር ላይ እንዳለ እንደዛ? አዎ አየር ላይ እንዳለ ለጋስቱዱ እ? አዎ ባየር ነው ወደዚህ ነው የመጣሁት ከአየር ወደ አየር። አዎ እኔ አየር ብርቅ አይደለም ለማለት ነው። ሰላም ናችሁ? እንዴት ናችሁ? አለን ከገባን ጀምሮ ሰይፉ የት ነው ያለው የሚሉ ጥያቄዎች ምንም የሚሉ ጥያቄዎች ስለመጡብኝ መጀመሪያ እሱን መልስልን። አዎ ወራደና ነኝ ሰላም ነው ሁሉ ነገር ጥሩ ነው። በቃታኒ እዚች ጎረቤት ሀገር አሜሪካን መጥቼ ነው። የ20 ቀን ጉዞ ነው። አሃ ከዛ በኋላ ደግሞ እንወጣለን። ማን እንደናት ማን እንደሀገር የሚለው ዘፈን መሰረት የሚለው ዘፈን ማዘጋጀት ያ ነው ሲል እየተበቀ ነው እኮ ያ ጥሩ ነው። አንተ አነጋገር የራስኩ በሚለው መሰረት ዲያስፖራ ይመስል ትናንትና መሰለኛል እድኩ ግን አሜሪካ ገብድ ጎረቤት አሜሪካ ሰይፍሻ የ20 አመት ቆይታ እንዳለ ሆኖ የ20 አመት እንግዳ ደግሞ ስቱዲዮ እየተበቀ ነው ይሆንና አዎ የ20 አመት ታሪክ ትንሽ ቀንጨብ የአመት ታሪክ 20 ቀን በአሜሪካውን ራሱ 20 በጣም ተገጣጥሟል። 20 በጣም ተገጣጥሟል ዱባይ ኤክስፖ በጣም እና ዮኒ እንኳን ለ20 አመት በሰላም አደረሰ። እንኳን አብሮ አደረሰ ነው እንዴ? አለን እንግዲህ እንደ ቀል ዮናስ ሞባይል ጊዜው በጣም ነው የሚሄደው። እኔ 11 አመት ልጅ ያለው ነው መጀመሪያ ዛ ሞባይል ታስተከለ። እኔ ስንት አመት የነበረ ማለት ነው? ያኔ አንተ በዳይፐር ነበር የመጀመሪያው ነው ጡጦ ይዞ ሞባይል የተጠቀመ የመጀመሪያው ሰው ነው። ኮጊነስ ላይ መስፈራለ እዚህ ደረሰ። ይሁን እንግዲህ አሁን 20 አመት ተቆጠረ። ከ97 ያለው ታዲያ ክሊኒኩ ወደ ሆስፒታል አያድግም? ያኔ ክሊኒክ አልነበረም ብሎ የሰፈር መርፌ እንደሚወጉት አይነት ሰዎች ነበርን። አሁን ክሊኒክ ደርሷል። አሁን እንግዲህ ወደ ጠቀዶ ጥግና ማልፈናል ወደ ሆስፒታል እንሻገራለን። አዎ 25 ስኪደስ ሬዲዮ ግዶች የሚሆኑት የፊልም ለማስተዋወቅ ወይ ሙዚቃ ለማስተዋወቅ መዝናኛው ላይ ነው። ዮናስ ሞባይል ከዛ ወጣ ብሎ እርግጥ የመዝናኛው ኢንዱስትሪ ደጋፊ ነው። ከታዲያስ አዲስ ጋር ይሄን ያህል ጊዜም አብረን ሰርተናልና ዛሬ እንግዲህ አስሎንክ በጣም ነው ደስ ያለኝ። በነገራችን ላይ ብዙ ሰዎች ጨቀጭቁናል። የአይፎን ክሊኒክ ሲል ምን ለማለት ነው? ለሳምሰንግ ጀርባውን ሰጠ ወይ አይነት ጥያቄ። ደግሞ የአይፎን ክሊኒክ አሜሪካን ውስጥ እንጂ ኢትዮጵያ ውስጥ ምን ይሰራልም ሲባል ነበር እና በሱ ጉዳይ ላይ ጸጊ ካልጠየቀች እስኪ ትንሽዬ ነገር አጠር ያለ ማብራሪያ ለ3 ሰዓት ያህል ይሰጣል። ለ3 ሰዓት ያህል እስካሁን ድረስ ከመጀመሪያዋ ሱቅ አንስቶ እስካሁን ያለውን እያወራን ነበረ። በመሀል አንተ ጋር የደወል ነው እና ይህም ጥያቄ መነሳቱ አይቀርም ነበር፣ ግን ማብራሪያውን ይቀጥላል። አሁን ለ3 ሰዓት ያኔ አንተ እንደምታውቀው 97 እያለህ አይደለም ኤፍኤም 97 እያለህ አብረን ስራ ጀመር ነው። እንግዲህ ስንት አመት ነው? 17 ወይ 18 አመት ይሆናል መሰለኝ። ቁጥር አትጥራስ አባ ይሄን ደሞ በቃዚ ምንለ ከ10 አመት በፊት ከከሰለ ብዙ በፊት አምስት አመት ላልገው አሁን ሲሽል እና ያኔ ስራም ስንጀምርኛ ኦልሞስት ያኔ እንትን ነው ቴክ ኦፍ ታይም ነው። ይሄ ፕሌን ሲነሳ በጣም አስቸኳይ ጥሩ በቃ ከባዱ ጊዜ ቴክ ኦፍ የሚያደርግበት ጊዜ አይደለም። ያኔ ቴክ ኦፍ በሚያደርግበት ጊዜ በሚነሳበት ጊዜ ላንነሳ ምን ይችላልበት ሁኔታዎች እሱን ሁሉ አልፈን እዚህ ደርሰን እና በዛ ጊዜ ከነበሩት ሰዎች ፊት መሪውና እዚህ እንደርስ ከምንም እና ከማንም ሰው በላይ ከእግዚአብሔር በታች እናንተ ረድታችሁን በደንበኞቻችን ድጋፍ ነው እዚህ ደረስነውና ያኔ ጊዜው ከባድ ነበር። አሁን ወደ ኋላ ሄደን ስናስተውሰው አይመጣም እንጂ ምን ሲሰራ እንደነበረም አላቀም ነው። አሁን ዛሬ ስራዬን ሳየው ዛሬ ከነበረን ውቀት የዛሬ 20 አመት ምን ሲሰራ እንደነበር ለመገመት ይቸግረኛል። ኦልሞስት ምንም አናውቅም ነበር እና በዛ ጊዜ በእናንተ ድጋፍ እዚህ ደርሰን 20 አመት ብዙ ነው። ያው ወደ ኋላ ስታይ ትንሽ ይመስላል ብዙ ነው፣ ብዙ ፈተና አለው።
ያው በተለይ የተሰጦ ፍለጋ አጋር ነው ዮናስ ሞባይል። ብዙ ሰዎች የተለያዩ ተሰጧቸውን በማቅረብ ስጦታ ትንሽም ብትሆን እንግዲህ ስጦታ በመስጠት ይህን ያህል ዘመን ራሱ መቆየት እውነቱን ለመናገር አዳዲስ ለሚወጡ ልጆችም ድጋፍ እንደ መስጠት ነው እና እኛም ደግሞ ያው መደናነቅ አይደል ዛሬ መመሰጋገን እንቃለን በሱ ለማለት ነው። ከዛ ውጭ ምናልባት ዮናስ ትልቅ መነጋገሪያ የነበርከው እኔ አስታውሳለሁ በተለይ ለባለቤትህ ታገቢኛለሽ ወይ የሚለው ጥያቄ ያቀረብክበት ጊዜ ደግሞ የህይወት ሌላኛው አጋጣሚ ይመስለኛል ለየት ያለ። አዎ እውነት ነው። እኔ እንትን ባህሪም አልነበረም እንደዛ መድረክ ላይ ወጥቼ ስንት ህዝብ ላይ ነበር። እነዚህ ሶስት ልጆች እንኳን ከብደውኛል አሁን ያው ስንት ነው ማአት ሰው በተሰበሰበበት እሷን ታገቢኛለሽ ብዬ ስጠይቅ ቤተሰቦቼም አያውቁም እንደ ሰው ነው የሰሙት ከሩቅ ተንበርክኬ ስለምናት እሷም አላሳፈረችኝም። ዋናሱ እግዚአብሔር መቼም እናቴ መቼም ከራሷ በላይ እስኪ ስለ እናትህ እሺ ንገረኝ ልቧ እስኪ ደረስ ስለምትወደኝ ይመስለኛል ገሊላን እግዚአብሔር የሰጠኝ። ገሊላ ጥሩ ሴት ነች። ገሊላ እንግዲህ በቤቶች ድራማ ላይ እናቃታለን በጣም ወዳጃችን ነች። ትውውቁ ከስራ ጋር የሚገናኝ ነው ወይስ ለየት ያለ ነው? አውርተው አታውቅም ብዬ አስባለሁ ያንተና የገሊላን ትውውቅ። አይ አይደለም ከስራ ጋር አይገናኝም ግን ምንድን ነው ቅጥልጥል ኮከቦች የሚል ቲያትር ታሳይ ነበረ ብሔራዊ ቲያትር እሱን ቤቶች ላይ ነው ማያት ሁሉ ጊዜ እና በጣም ነው መወዳት የነበረው ከዛ ቴዲ የወንዶች ጉዳይ ቴዲ አሁን አሜሪካን አለም ያለው እሱ በጣም ወዳጄ ነው እና እሱ ነው ዋናው ተንኮለኛው ስራውን የሰራው እሱ እቺ ልጅ ምናምን ልየው። ከዛ እንዴት ብለን እናምጣት ብለን ድራማ ስንሰራ በቃ ስፖንሰር እናደርጋለን የሆነ ማስታወቂያ ትሰሪልናለች ብሎ ቀጠረት እሱ የኔ ሚስቱን ይመስለኛል ዛሬ ያወጣል እሷ መታቀው የሚሆን ነገር እኔና እሱ ብቻ ነው የምናውቀው እና ተቀጠረች ሱቅ ነው የተባለች ሱቅ መጣች አወራን ምናምን ስለ ስራ ሄደች። ከዛ በኋላ ይመስለኛል እሷም ወዳኝ መሰለኝ ቲያትር ጋበዘችኝ ቅጥልጥል ኮከቦች እሷም ተወጋጅ ገሊላ በቃለ ልጁ ግን በጣም ሰርቶታል ቴዲ እኔ ልኬው ለእሷም ሰርቷል ብቻ ደብል ኤጀንት ነበረ ለጓደኝነታችን መሳካት እሱ በጣም ትልቅ ሰው ነው። ሚዜያችንም ነበር ስንጋባ ቴዲ ሚዜ ነበር እንዴና ታይ ላይ ሆን ነው እንዴ ይህን ሁሉ ስራ ሰ ጄምስ ቦንድ በሉ የህይወት አጋር መቼም ታውቀዋለ ስላገባ አንተ የትዳር ህይወት ሰላም ካልሆነ ስራውም ተሳክቶ እዚህ አይደርስም። የስራ የመሳካት እቤት ስገባ ያለኝ ሰላም ውጤት ነው። ማታ እስከሚያገኝ ረፍት አሁን ገሊላ በጣም እንግዲህ ብዙዎቻችን በቀንነቷ በጥሩነቷ በጣም እንኳን እንደ ሚስት አብራት እየኖርክ ይቅርና እኛ እንኳን በርቀት አልፎ አልፎ ለምናገኛት ምን ያህል ጥሩ ልጅ እንደሆነች የምትናፈቅ ልጅ እንደሆነች እናውቃለን። ይልቅ እኔ በጣም ብዙ ጊዜ የሚረብሸኝ ብቃት ትዳራችሁን በተመለከተ የተለያየ ነገር እና ያንን ተቋቁሞ በተለይ አሁን በዩቲዩብ ብዙ ነገሮች በሚወሩበት ጊዜ በጣም እኔ ለአንተ ብዙ ሰዎች መቼም ከሰደበኝ የነገረኝ ይባላል እና ብዙ ሲባል አላመጣውም ወሬውን እንጂ ብዙ ነገሮች ይባላሉ እና እኔ እንደ ጽናታችሁ እንዲህ አይነት አፍራሽ በሬ ወለደ የሚዘግቡ ሰዎችን ወሬ ተቋቁሞ በፍቅር አብሮ መኖር በራሱ መታደል ነው እና በድጋሚ እንኳን አደረሳችሁ ለማለት ነው። እውነት ነው። የእሷ ብርታትና ድጋፍ ነው ለዚህ ሁሉ ያደረሰኝ። እንዳልኩ የትዳር ህይወቱ ሰላም ያልሆነ ሰው ስራውም ጥሩና ስኬታማ ሊሆን አይችልም፣ በፍጹም አይችልም። እና የእሷ እገዛ ከማንም ሰው በላይ ነው። ማታ ቤት ስገባ ሲደክመኝ ሳርፍ በሰላም ለስራ ውጤት ያ ሁሉ ወሬ ቢወራ ምን ቢል ጠንካራ ባትሆን ኖሮም ለማለፍ ከባድ ነው። እሷ እነሱ እንደዛ ሲያወሩ እኛ በሰላም ነው ህይወታችን ምንመራ የነበረው፣ ትዝም አይለንም ነበር። ለሚሰማ ሰው ይከጃል እንጂ ለእኛ ምንም አልነበረም። ገሊላ ስንት ስልክ ነው ያላት? ገሊላ ስንት ስልክ ነው ያላት ማለት ቀፎ ነው? ሲም ነው ቀፎ አንድ ነው ያላት። እሱንም በልመና ነው የምትቀይረው። ያው ከያዘችው ስንት አመቱ ነው? አልቀይር ብላ
የሃይላንድ ተቀየረ ሰው ይመስለው ለዛ ነው በቃ ትላንት ወጣ ዛሬ የምትይዝ ነው ይመስለው ሰው አዎ በቃ አዲስ አትፈልግ ማውት ቀየረ አዲስ ስልክ የመቀየር እድል ስላላት እሺ የዮናስ ሞባይል አንድ ሳምሰንግ አንድ አይፎን አንድ ኤልጂ አንድ ደግሞ ብሉቤሪ ምናምን ያላት ነበር ይመስለኝ ሰፊ አብዱል እኮ ነው ሞባይል መሸጫ እኮ ነው ምግብ ቤት አረከ በየአይነት አለ እንዴ ምን አናደረንተ እንዴ ታው እንዴ ምን ትላለ ምን እንደዚህ አንተ ካሜሮን ሄድክ ጊዜ እኔ በስነ ስርዓት አረ እንዲያወራው ነው እሺ እሺ ታው ቆጣ ይቻላል ለዛም ካሜሮን ነው ቆጣ ሰው ይያማ አይ ካሜሮንን ህዝብ ይያማ ያኔ ትዝ ይላል አይሰሙም ብለት ነው የየ ምንሽን ፈታችን መንስኤ አንተ ነህ ናይ ስለ ገሊላ ያወራን ስለነበረ የናስ ሞባይል 20ኛ አመት ያከበረ ነው የሚል ፖስተር ቦሌ ማhall ኤድናሞል ፍለፊት ያለው አደባባይ ላይ ተለጥፏልና ገሊላ ናት እዛ ፖስተር ላይ ያለችውና ደንበኞቻችንን አመሰግናለን የሚል በዚህ አጋጣሚ እንደውም ዮኒ ደንበኞችን እንደው ነው በዚህ አጋጣሚ ዮኒ መጠየቅ መፈልገው ከፍላታሉ እንዴ አዎ ለፖስተሩ የተደራደር ነው የትዳር አድርጊ ዋጋውን እየልኳት ነው ከግራ ኪስ ወደ ቀኝ ኪስ ነው የትዳር አድርጊ እያልኳት ነው ምናልባት የዮናስ ሞባይል አንድ ድርጅት መቼም የራሱ የሆነ ቪዥን እና ሚሽን አለው ብዬ አስባለሁ እና ምንድን ነው ለምሳሌ 20 ዓመት ጉዞ ይሄን ይመስላል ከዚህ በኋላ ያሰብከው ነገር አለ ነገ ዮናስ ሞባይልን ስታስበው እዚህ ደረጃ ላይ ቢደርስልኝ የምትለው አለ ምንድነው እንደ ፍላጎት እኔ ከሽያጭ ከምናምን በላይ ጥገናው በቃ በውስጥ ያለና በፍቅር መሰራው ስራ ነውና እሱን አሁን ዛሬ ባለበት ደረጃ ደርሷል ትላንት ከነበረበት ቀድም እንዳልኩ የዛሬ 20 ዓመት ምን እንደምሰራ ላቅም ነበር ወለፊት ደሞ ለመገመት ይከብዳል 5 ዓመት 10 ዓመት በኋላ ምን እንደምንሰራ አናውቅም ግን ይሄን ሁሉ ማስፋት ነው የምፈልገውና የጽንጹ ስራ ለሰው ንብረቱን በስነ ስርዓት በጥንቃቄ ይዘን የሚሰራውን ሰርተን የሚስተካከለውን አስተካክለን የሚገባን ነው ጋር ተቀብለን ያሳደግን ለመሄድና ብዙ ሰው በዚህ ስራ ላይ እንዲገባ የተሳተፈ እንዲሄድ ለማድረግ ነው አሳባችን ልክ ቀደም እንዳልከው ከሆስፒታል ወደ ቀዶ ጥገና አይነት ወደ ትልቅ የሆነ እንደዛ አይነት ተቋም እኔ ግን ይሁን የናንተ ስራ በቀጥታ ከአገልግሎት መስጠት ነው አይደለ ከደንበኛው ጋር ትገናኛላችሁ እና የሆነ መበላሸት አለመተማመን ይሄ 20 አመት ሙሉ መጋጨት ማሳመን መተማመን አለ አይደል በጣም የሰው ስሜት ጋር በደንብ ትጋራላችሁና የተለየ ከስተመር ያለ ይመስለኛል በዚህ ጊዜ ውስጥ እንደዚህ አይነት ሰው አጋጥሞኛል ለምትለው ሰው ያለ ይመስለኛል ታስበው ይናል የተለየ ብለሽ አንድ ሰው ለማስተዋወስ ይከብዳል 20 አመት አይደለም በየቀኑ በአመትም ሊሆን ይችላል በወርም ይሆናል ግን ሁሉም ሰው የሚመጣው ምንም መጥፎ ሰው ቢሆን ጥሩ ሰው ቢሆን እኛ ጋር የሚመጣው ገንዘቡን ከፍሎ ሰርቪስ ለማግኘት ገንዘቡን ከፍሎ ቃለ መግዛት ነው ገንዘብ ይዞ ለና የሚመጣው ከኛ ሊወስድ የሚመጣ ሰው የለም በጣም ብዙ ሚሊዮን ሰዎች አስተናግደናል ሁሉም ገንዘብ ይዞ ነው የሚመጡት በነፃ ለማሰራት የሚመጣ አይደለም በነፃ ቃለ መውሰድ የሚመጣ አይደለምና እንደው ባይሆን እንደዛ ማስተዋወሰው ሰው ምናምን መኖራ ለመኖር ሳይሆን ሳናውቅ በስተት ያወቅን በድፍረት ያስቀየምናቸው ብዙ ሰዎች ይኖራሉ በጣም ብዙ 20 አመት ብዙ ነውና አናቃቸውም እነሱ ያውቁን ይሆናል ያው ደግሞ የተበደለ አይረሳም አይደለም ከልባቸው ይቅር ቢሉን ሞር ደግሞ አድገን ወደፊት እነሱን ምንክስ ይሆናል በጣም ብዙ አስቀየመን ይሆናል እየጠብቃለሁ በዚህ አጋጣሚ እንደው ሰመረም ይቅርታ ቢጠይቅ ምክንያቱም የናቱን ሞባይል ብራይትነስ አስተካክሎ ገንዘብ ነው የጠየቃቸው ይቅርታ ጠይቃለሁ ስለዚህ ሞባይል ገንዘብ ነው የሚቀበላቸው አይ በወቅቱ ተጠቅም ያለው አሁን እንደዚህ ከተባላይ ቀን በሌላ ደግሞ እገባለሁ አሁን እኔ ግን የኔ አንድ ጥያቄ ማለት ጥያቄ ሊያስቅ ይችላል ምናልባት በጣም ብዙ ስልኮች በዚህ ሁሉ አመት የብዙ ደንበኞች ተሰርተው ላይወስዱት ይችላሉ ወይም ደግሞ በሌላ ስልክ ሊቀየር ይችላል እኔ እንኳን ማላስታውሳቸው የሆኑ ሳምሰንጎች ማመን ዮኒጋ ወይ ተቀይሮ አሉ እና ስልኮች ምን እንደምታረጋችሁ ማለት የተበላሹ በጣም ብዙ ስልኮች ማይሰሩ ማለት ነው ስልክሽ ይሰራል ዋናውሱ አንዴ ነው ዮኒ የት ነው የምታረጋቸው ማለት ይጣላሉ ወይስ አይጣሉ ምንድነው የሚያደርጉት ብዙ ስልክ አለ ብዙ ስልክ አለ እናቴ ቤት በጣም ብዙ ስልክ አለ አሃ ከድሮ ጀምሮ የነበሩ ኖኪያዎች ምናምን አሉ ሰው ይፈልጋቸዋል ብለን አይደለም ግን ለምን ይጣላሉ ቆሻሻ አይደሉም
ምንም አያረጉም ግን ቆሻሻ አይደሉም የኛ ገንዘብ አይደሉምና በጣም ብዙ ስልክ ነው ያለው ቤት ውስጥ በሚጠፉት ምን ሳምሰንግ አለ ቆይታልቆአለ ስለዚህ ማአሰው ስልክ በጣም ብዙ ስልክ ካመት ከሁለት አመት በኋላ የምትሰውች አሉ ውጪ ሄደው ብዙ መጥፎ ነገር የሚያጋጥመናል አንዳንድ ጊዜ ስልኩ ባለቤት ይሞትና ከለቅሶ በኋላ ምናም ይወጣሉ ሰዎች ካመት ከምናም በኋላ ሰምተው ስልክ እዚህ ቤት አለው ምናም ተብሎ ከዛ ስልኩን አይደንቲፋይ አድርገን የትኛው ስልክ እንደሆነ ፈልገን ምናምን በቃ ነገሩን ተረድተን ምን መልስበት ጊዜ አለ ከስንት ጊዜ በኋላ እንደዚህ ልበረው ስልክ እናንተ ጋር ምናም ተብሎ የትም አይሄድም አለ ይኖራል የትም አይሄድም በቃ ነው የሆነ ጊዜ ምናልባት ከአምስት ከስድስት አመት በፊት አጥቂሽውነት አለ አጥቂሽ አሁን ነው ስልክ አንቺ በቀጥታ ማለትልሽ የሆነ ጊዜ ስልክ ረስቻለሁ እናንተ ጋር እዛ ስልክ ላይ ያሉ ፒክቸሮች አሉ መቼም ማላገኛቸው እና እሱ ስልክ ፈልጓል በዚያ ጋጣሚ ባለፈው የፖሊስ ሪፖርት ያያየው በአዲስ አበባ ውስጥ በስርቆት ደረጃ የሚመረው የስልክ ስርቆት ነው አሁንም ግን በቃ በሌቦች በጣም ይፈልገው አንድ ጉዳይ ቢኖር ስልክ ነው ከማንኛውም መቃበ ላይ በየቀኑ ብዙ የስልክ ስርቆት ይከናወናል አትልቁ አሁን ነው ይህንን የስልክ ስርቆት ለማስቀረት ሳይንሳዊ ነገሮችን ሲደረጉ አና የሆነ ጊዜ ላይ አስታውሳለሁ ቢሰረቅ ሰውየው ያለበት ቦታ ድረስ ትሬስ ተደርጎ የሚተገኝበትን ነገር ምናም ተብሎ ነበር ያ ሁሉ ነገር ፍሬ ያላፈራው እና ስርቆቱ እየተባባሰ የመጣበት ምክንያት ነው ያልገባኝ እሱን በተመለከተ የሚታሰብ ነገር አለ ዮናስ የምን መሰለ መሰረታዊ ችግሩ የኛ ሀገር አሁን አንተ ያለህበት ሀገር ጂፒኤስ አላቸውና እነሱ ዚፕ ኮድ ነው የሚሉት እኛ ቤት ቁጥር ምን እንለው እና የዛ ሰው የደጃፉ ላይ ቁጥር አላለም 5 ዲጂት ቁጥር አላቸው እነሱ ጂፒኤስ ሲያሳይ ያንተ ስልክ የት እንዳለ በጂፒኤስ መፈለግ ከፈለኩኝ ዚፕ ኮዱን ነው የሚነግረኝ የቤት ቁጥሩ ያ ስልክ ያለበትን የቤት ቁጥር ኦልሞስት በ10 ሜትር እናም ዲስታንስ ነው የሚያሳየው የኛ ሀገር ያሳያል እኮ ጂፒኤስ ሎኬት ያደርጋል ስልኩ ሲጠፋ በጂፒኤስ ሎኬት ማድረግ ትችላለህ ስልኩ ክፍት ከሆነ ኢንተርኔት ካገኘ ግን ችግሩ ምንድነው አሁን እኛ ያለነው ሰላም ሲቲ ሞል አይደለም ሰላም ሲቲ ሞል ነው ሊያሳይ የሚችለው አምስተኛ ፎቅ ላይ የኢትዮ ኤፍኤም አለ ታች ሱቆች አሉ 100 200 ሰው አለ እዚህ ህንጻ ውስጥ ስልኩ እዚህ ህንጻ ላይ መሆኑን ያሳያል ግን ምን ትርጉም አለው ምንም ትርጉም የለውም ዲፕ ገብቶ ስፔሲፊክ አድርጎ እዚህ ቦታ ነው ብሎ ፒን አያረግም ያንን ስልክ ስለዚህ የዳታቤዙ የኛ ጂፒኤስ ዳታቤዝ እነሱ አፕሎድ ያደረጉት ዲቴል አይደለም በጣም ዲቴል ስላልሆነ በቃ ምንም እዚህ ቦታ ነው ይላል ህንፃውን ይነግርሃል ኤድና ሞል ውስጥ ነው ይላል ወይም ሞርኒንግ ስታር ነው ይላል ወይ ሰላም ሲቲ ሞል ነው ይላል ሰላም ሲቲ ሞል ስንት ሰው ይገባል ይወጣል ግን ሱቁ ውስጥ የትኛው ሱቁ ውስጥ የትኛው ማን ጋር እንዳለ አይናገርም ግን ዮኒ እዚህ ጋር ከሳምሰንግ ምናልባት አይፎን የተሻለ ለመገኘት አይሚ ነበር ምናምን ባይሚ ነበር ሁለቱም ይገኛል ቴሌኮሙኒኬሽን ውስጥ የገባውን ሲም ካርድ እነሱ አይሚ ነበር ማለት ራሱ አይደንቲፊኬሽን ነበር ነውና እነሱ ውስጥ የገባውን ሲም ካርድ ባይሚ ነበሩ ይለዩታል ይሄ ቁጥር ገብቶ ነበር ይላሉ ሎኬሽን ሳይሆን በቃ ሲም ካርድ ውስጥ ገባ ሰውየው ካስገባ ነው ለዛ ነው ሰው ስልክ እንደጠፋበት ወደ ፖሊስ ጣቢያ መሄድ ያለበት ሰው አንድ ሰሞን ፖሊሶች እንደዛም ጀምረው ነበር ግን በዚህ ሰው ውስጥ አያስገባም ሲም ካርድና በቃ ዝም ብሎ መላዋጭ ያሆናል ወይ ወደ ውጭ ሀገር ይሄዳል ትልቁ ችግር ደግሞ አሁን እዚህ ሀገር ስልክ ሲጠፋ ምንድነው እዚህ ሀገር አይሸጥም ስልኩ በተለይ ፓስወርድ ምናምን ከሌለው ወደ ውጭ ሀገሮች ወደ ዱባይ ምናምን ተልኮ ነው የሚሸጠው ወደ ቻይና ወይ እንደዚህ ማለት ነው ታውና እዚህ ሀገር ካልተሸጠ ስልክ ካልገባበት ኤክስፖርት እናረጋለን ይያልኩ ነው ስልክ አስቸጋሪ ነው በጣም ያሳዝነው አሁን ከ 10 ቀን 11 ቀን በፊት ስልኬን ተሰርቀያለሁ እኔ ራሴ የመጀመሪያ ነው ስልኬን ተሰርቀቃ ዮኒ ያ ስልክ ተሰረቀ? አሁን ገና መስማት ያልሰማሁም ነበር ወይ? ሹክድ አይ ምንም አላረኩኝም የቱ ጋር ነው ታውቃለህ? ከይጎ ቾርች ፊት ለፊት ወክ አድርጌ ከስራ ወጥቼ ማታ 4 ሰዓት ላይ ወደ ቤቴ ለመሄድ ገሊላን ጠርቼ አደባባይ ልጠብቅኝ ለማለት ከሷ ጋር እያወራው በቀኝ በኩል ኬት የመጣ ሰው እንደሆነ አላውቅም ብቻ አላየሁትም ስልኩን እያወራው ከጆሬ ነው ነጥቆኝ እየሮጠ ከፊት ለፊት ኮሮላ ሰማያዊ ኮሮላ መኪና የኋላውን በር ከፈቱለት ገባዘሉ ሄዱ እያየው ታርጋውን እንኳን ለማየት አዎ ታርጋውን እንኳን ለማየት ሰከንድ ጊዜ አልሰጡም እንደውም ልጅ ወደ መኪና ሊገባ ሲል መኪና ሊበላው ነበር እግዚአብሔር አወጣው በጣም ነጠቀኝ ሰከንድ አልፈጀ በላው ቆም እያየሁት ነበር ይገርመኛል በቃ እኔ ያጋጥሞኝ ስለማያውቅ በበላው አያስብላለ እኔ
ለመጀመሪያ ጊዜ ስልክ ተሰረፈ ይሳል። ምክንያቱም አንድ ስልክ ረጅም ጊዜ አይባለው። አዲስ ስልክ መጥቶ ካልቀየርከው በስተቀር ተሰረፈ ይችላል። ብዙ ቦታ ነው እዛ ሰፈር ብዙ ቦታ አሁን ስልክ ያወሩ ወክ ለማድረግ በጣም አስቸጋሪ ነው። እስቲ የቱ ጋር ነው ዩጎ ቸርች? ፍለፊት ፍለፊት ወደ መስፈን ወደ አደባባይ ወክ ወርታ ሲወራች እኮ ጋ ዩጎ ቸርች ወደ ነምበር 9 ቡቲክ በቃ ወረድ ይያልኩ እንደዛ ወደ ድልድይ ማለት ነው። አዎ ብዙ ሰው ነው አሁን ለኔ ሲደርስ ለራሴ ይገረመኝ እንጂ በየጊዜው ነው አሁንኛ ቀኑ ሙሉ ቁስቁስቁጭ ብለን እንደዚህ ከትላንት ወደ ያሰረቁኝ እንደዚህ ከኛ ስልክ ገዝተው ከሁለት ሳምንት በኋላ መጥተው እንደዚህ ጠፋብኝ። እሱን መንግስት ራሱ ምን ማድረግ ይችላል አይመስለኝም። በጣም ከቁጥጥር ውጪ ነው። የሞተር ይሄዱ ይነጥቃሉ። አሁን ጭራሽ መኪና ተከራይተው የኔኮ ሰማያዊ ኮሮላ ነው አዲስ ሰማያዊ ኮሮላ ነጥቆኝ ሰማያዊ ኮሮላ የኋላውን በር ከፈቱለት አይኔ ያየ ገባ ቆም ያየሁት ስልክ ላይ ያሉ ዶክመንቶች ሆናምን አላሳሰበ ነበርኛው ባካፕ ነበር ትንሽ ወክ አድርጌ ወለታ ባካፕ ስላለህ ብቻ ሳይሆን እነሱስ ከፍተውት በራሳቸው አዎ ኮድ ስላለው አክሰስ አያደርጉትም። ግን ይሄ በጣም አስጊ ነው ለኢትዮጵያ በቃ ለአዲስ አበባ ስልክ ስትሬት ካሽም ስለሆነ ነው ያለ ሰርቀውት ከሰዓታት በኋላ ካሽ ሆነ። አሁን እዚህ ሀገር የስልክ ስርቆት ያንተ ስልክ ለሌላ ስለማይሰራ የተሰረቀ ቃም መግዛት ወንጀል ስለሆነ በብዙ ምክንያቶች ስልክን ረስተህ ሁሉ ብትሄድ ፈልገው ነው የሚሰጡ ወይም ደግሞ ያለበት ቦታ ተመልሰህ አስታውሰህ ሄድክ ታገኘዋለህ። እኛ ሀገር ግን እንዴት ቢያንስ ይሄ መሆን አልቻለ? ምክንያቱም ከአሁን በፊት የምስራች ምናምን ምናምን ተብሎ የተነገረ ነገር እንዳለ አስታውሳለሁ። እና ምንድን ነው ችግሩ? አሁን ቅድም እንዳልከው የዚህ ኮድ ብቻ ከሆነ እሱንስ ማስተካከል አይቻልም? እሱ ነው በቃ ሜጀሩ፣ እሱ ነው። የት ነው ስልኩ ፈልጎ ለማግኘት ዲፕ ሆዶ እዚህ ጋር ነው ካላለ ጂፒኤሱ ትርጉም የለውም። እንዳልኩ ፖሊሶች የሞከሩት የነበረው ይህን ነው። ሴሪያል ነንበሩ ላይ የሚገባውን ስልክ ቁጥር ያወጣሉ። ከዛ የማ ስልክ ነው ያንተ ስልክ ሆነ የገባው ከታ መጣው ሰይፉ ተብለ ጠይቃለ። በዛ መሰረት 67% ቀርፎት ነበር ትንሽ በኋላ እንጂ አሁን ምን እንደደረሰ አላውቅም እንጂ ቀንሶት ነበር። እዚህ ሀገርም ሰው ስልክ መግዛት ይውዝ ዱሉ ፈርቶ ነበርና ግልብነቱን አያቆመውም። ያው እዚህ መሸጥ ነገር ነው እንጂ ቢነሳው ፖሊስ ብዙ ስራ ይጠብቅበታል። አሁን አንዳንድ ሰዎች ሁለት ስልክ ይዘው ነው የሚጣ፣ አንድ በጣም አሪፍና አንድ ደግሞ ያው መደበኛ ቢሰረቅም ችግር የለው አይነት ትንሿን ኖኪያ እሱም በጃሽ ነው ይዘው ያኛው ቤርፎ ነው ወክና አርግሰ። አሁን አንድ ጓደኛ ያለኝ ወክና አርግሰ ነው። ቆይ ቆይ ያቺኛው አይደል እና ሰው ወስደው ደረጃ ሲሳቀቅ ስታይ በጣም አስቸጋሪ ነውና እንደ ወደፊት ዮናስ ሞባይል ከዚህ አንጻር ምን ሊያደርግ ይችላል? ዮናስ ቴክኖሎጂና መንግስት ሲተባበር ብዙ ነገር ይሰራ የለም መፍትሄ ይኖራል እንጂ እንደዚህ የሚቀጥል አይመስለኝም። በጣም ከፍተኛ ስጋት ነው። በነገራችን ላይ ዮናስ የሚል ስልክ ማምረት ጀምረ ነበረ አስታውሳለሁ። እና መሸለም ጀምረን ነበር ለታዲያስ አዲስ አድማጮች ዮናስ ሞባይል አላዋጣም ታውከው ወይስ ምንድን ነው? ኳሊቲው ለደንበኞቻችን የሚመጥን ሳይሆን ቀረና ስናመጣው ልንሸጠው ነበር ያመጣ ነው። በኋላ ቻይና ነው ተጋጥሞ ይመጣ የነበረው። መንስም ኳሊቲው ለደንበኞቻችን የሚመጥን ስላልነበር ገንዘብ ለመቀበል በኋላ በነፃ መስጠት ጀመርን። ለእናንተ እየሰጠን ትሰጡ ነበር ለብዙ ሰው፣ በጣም ለብዙ ሰው 500 ፒስ ነበር አስታውሳለሁ። አብዛኛው በጊፍት ነው ተሰጥቶ ያለቀው። ከዛ በኋላ ድጋሚ ለመስራት አልሞከርንም፣ ግን ይሆናል ብዬ አስባለሁ። አሁን በተሻሻለ ቴክኖሎጂ የተሻሻለ ነገር እንሰራለን።